መረጃ ነው። ይህንንም መረጃ በተግባር ስናውለው ጥበብ ይሆናል። መረጃ እውቀት የሚሆነው መረጃውን በሚገባ ስንረዳው ሲገባን ምን ማለት ነው የሚለውን ነገር በደንብ መተንተንና ማብራራት የሚያስችል አቅም ላይ ስንደርስ እውቀትን መፍጠር እንችላለን። ይህንንም እውቀት ደግሞ በህይወታችን፣ በኑሯችን፣ በቀን ተቀን ህይወታችን ውስጥ መተግበር ስንችል፣ በህይወታችን ውስጥ ማስረጽ ስንችል፣ ህይወታችን ውስጥ እንዲገባ ብቻ ሳይሆን ህይወታችን ውስጥ ገብቶ ህይወታችንንም መቀየር የሚያስችል ፖዚቲቭሊ በአዎንታዊ መንገድ መቀየር የሚያስችል አቅም ሲኖረው ደግሞ ጥበብ ይሆናል። መረጃዎችን የምናገኛቸውን መረጃዎች ሌሎችን በቀና መልኩ መቀየር የሚያስችሉ የእኛንም ህይወት ወደ ተሻለ ወደ ቀና ሆነ መንገድ መቀየር የሚያስችል አቅም ሲኖራቸው ያኔ መረጃዎቹ እውቀት ሆነው ከእውቀትም በላይ ከእውቀትም ባሻገር ደግሞ ጥበብን መፍጠር ይችላሉ። ጥንት አባቶቻችን ጥንት አያቶቻችን መረጃዎቻቸውን በደንብ ተረድተው እውቀት አድርገው ያንንም እውቀት ተግብረው ጥበብን ፈጥረው ነበር። እነዛን ጥበቦች ፈልገን ማግኘት መረጃዎቹን ወደ እውቀትነት ለመቀየር በደንብ እንዲገቡን ማድረግ፣ ከገቡን በኋላ ደግሞ ህይወታችን ላይ ተግብረን ጥበብን ልንፈጥር ይገባል። የሰው ልጅ ጥበብን የመፍጠር ጥበብን የማግኘት እምቅ አቅም እንዳለው ማመን ያስፈልገናል። ጥበበኞች ለመሆን መመረጥ አያስፈልገንም፣ የምናውቃቸውን እውቀቶች መኖር እንጂ። ሳሙኤል ተክለ ኢየሱስ ሙዳየ ንዋይ የቢዝነስ ልህቀት።